በስምአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ክርስቶስ ተንሳ ሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አጋአዞ ለአዳም ሰላም እሚእዝየሰ ኮነ ፍስሃ ወሰላም ሞትን እንድላድርጎ የተነሳልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን የአቢላክ ቴሌቪዥን አቢላክ መርሃ ግብር ተከታታዮች በጠቅላላ አይንተ እግዚአብሔር አበው ካህናት አሃው ዲያቆናት ወንዶችም ሴቶችም ህፃናት ጭምር በያላችሁበት ሁሉ ሰላምታችን ለሁላችሁም ይድረስ እንደምናላችሁልኝ አሁን የመጽሐፍ ቅዱስ ትምህርት የምንማርበት ይሆናል በዛሬው የመጽሐፍ ቅዱስ ትምህርታችን ላይ ሁላችሁም መግለጥ ከቻላችሁ መጽሐፋችሁን የምትገልጡት በዮሐንስ ወንጌል ምዕራፍ 20 ላይ ይሆናል በዮሐንስ ወንጌል ምራፍ 20 ላይ የምናገኘው ታሪክ አለ ይህም ከቁጥር 24 ጀምሮ ያለው ስለ ዳግም ትንሣኤ የሚናገረው የቶማስን ነገር የሚያነሳ ነው የዛሬው ኃይለ ቃላችን ርዕሳችን የቶማስ ሕይወትና ሳይንስ በሚል ይሆናል ሳይንስ በምን ላይ ያምናል የቶማስ መጠራጠር ለዚህ ምንድን ነው የሚሰጠው ጥቅም ስለዚህ የቶማስ ጥርጥርና ሳይንስ በሚል በዚህ ርዕስ የምንማረው መጽሐፋችሁን እስተምትገልጡ ዮሐንስ ወንጌል ምራፍ 20 ቁጥር 24 ላይ ተመልሼ እንገናኛለን የእግዚአብሔር ሰላም በሁላችን ላይ አድሮ ይኑር እመቤታችን አትለየን ለዚህ ችለት ያደረሰን እግዚአብሔር ስሙ የተመሰገነ ይሁን በያላችሁበት ሁላችሁም መጽፋችሁን ገልጣችሁ ጠብቁኝ የዮሐንስ ወንጌል ምዕራፍ 20 ቁጥር 24 ላይ ሁላችሁም እንዳላችሁ እርግጠኛ ነኝ እዛ ላይ ያለውን ቃል አነባለሁ በግዕዙ ስታዩት ዮሐንስ ወንጌል ምዕራፍ 20 ቁጥር 24 ጀምሮ ያለው ዋና ዋናዎቹን እንመልከት እዩት ቁጥር 24 ላይ በግዕዙ እንዲህ ይላል ወቶማስ አሃዱ አሰርቱ ወአሃዱ አርዳኢሁ ዘይብልዎ ዲድሞስ ይሃሎ ምስሌ ሆሙ ሶ እግዚ ኢየሱስ ሀቤ ሆሙ እንግዲህ እንደምታውት ከአስራ አንዱ የነበረው ዲዲሞስ የተባለው ቶማስ ጌታ በተገለጠ ዕለት ከእነሱ ጋር አልነበረም ነው የሚለው ከነሱ ጋር አልነበረም ጌታ መጣ ጊዜ ስለዚህ ደቀ መዛሙርቱ ጌታን አየነው ይሉታል ቁጥር 25 ላይ ያለውን ቃል ተመልከቱት ቁጥር 25 ላይ ወይቤልዎ ካልአኒሁ አርዳእ ርኢናሁ ወይ ወይቤሎሙ እነሱም ሌሎቹ ደቀ መዛሙርት ጌታን ኢየሱስ ክርስቶስን አየነው ከሞት ተነስቷል ብለው ለዲድሞስ ቶማስ ይነግሩታል እሱም እንዲህ ይላቸዋል እመ ኢሪኢኩ እደዊሁ ወእገሪሁ ሀበቀነውዎ ወእመ ኢወደይኩ ውስተ ውስተቅነዋቲሁ ወእመ እያባይኩ እዴ ውስተገቦሁ እየአምን ቶማስም የኢየሱስ ክርስቶስን መነሳት ያዩት ደቀ መዛሙርት ሲነግሩት የተናገሩ ምንድን ነው ጣቶቼን በችንካሩ ቀዳዳ በጎኑ ካላገባሁ እጆቹ ንግሮቹን ካልዳበስኩ ካልዳሰስኩ እኔ አላምንም አለ ይላል እንግዲህ የቶማስ ጥርጥር ይሄ ነው ትምህርታችን ምንድን ነው የቶማስ ጥርጥርና የሳይንስ እይታ በሚል ይሆናል ግዕዙን እንቀጥል ከዛ በኋላ ጌታ ኢየሱስ ክርስቶስ በተዘጋ ቤት ወደ ደቀ መዛሙርቱ መጣ ይላል ቁጥር 26 ላይ ዮሐንስ ወንጌል ምራፍ ቁጥር 26 ላይ ያለውን ተመልከቱ ወእምድህረ ሰሙን መዋእል ይላል ግዕዙ ኒዩት ወእምድህረ ሰሙን ካይበ አርዳኢሁ ውስጠ ወቶማስኒ ሃሎ ሆሙ እንዘ እፅው ሆህት በሩ እንደ ተዘጋ መጻ ኢነ ኢየሱስ ጌታችን ኢየሱስ ክርስቶስ መጣ መጻ እግዚ ኢየሱስ ወቆመ ማይከሎሙ ወይቤሎሙ ሰላም ለክሙ አሁን ቶማስ እያለ ጌታ እንደገና መጣ አስሩ ደቀ መዛሙርት ባሉበት ቶማስ ይመጣል ለምንድን ነው አስሩ ደቀ መዛሙርት ያልኩት ቶማስ ሲደምር ስንት ይሆናል 11 አንድ የሚቀር አለ ይሁዳ የለም እሱ እንድታውቁት ፈልጌ ነው እንዳሉ በተዘጋ ቤት ውስጥ መጣ ዳግም ትንሳ የሚባለው ልክ በተዘጋ ቤት ውስጥ ስለመጣ አንድ በተዘጋ መቃብር ስለተነሳ ሁለት እንደተቆለፈ በተዘጋ ገብቷል ልክ እንደዛው እንደተዘጋ ገብቷል ዛሬ ርዕሳችን ግን የቶማስ ጥርጥርና ሳይንስ ላይ ስለሆነ ሃይማኖታዊው የቶማስ ነገር ላይ እሱን በሚቀጥለው ጊዜ የምንመለከተ ይኖራል አሁን ግን እንደተዘጋ ቤቱ ከ ተነሳ በሳምንቱ ኢየሱስ ክርስቶስ ልክ ውድ ቀን እንደተነሳ እሁድ ቀን ደቀ መዛሙርቱ እንዳሉ ቶማስም እንዳለ ዲዲሞስ ቶማስ በዛ ኢየሱስ ክርስቶስ መጣ ተገለጠ ቁጥር 27 ላይ ያለውን የግዕዙን ቃል አሁንም ተመልከቱት እንዲህ ይላል ወእምዝ ይቤሎ ለቶማስ አምፅ አጽራኢተከ ዝየ ወርኢ እደውየ ወእገርየ ወሃብ እዴከ ወአብ ውስተገቦየ ወግስ ሰኒ ወኢትኩን ናፋቄ አላ እመን በልብ መታሰቡ በቃል መነገሩ ከፍ ከፍ ና ጌታችን መድኒታችን ኢየሱስ ክርስቶስ ቶማስን ምናአለው ኢትኩን ናፋቄ አላ እመን ቶማስ እመን እንጂ አትጠራጠር አምጣጣትህን ወደዚህ ወደዚህ አምጣ እና በጎኔ አግባው የተቸነከርኩበትንም እይ ናዳስ ናዳብስ አለው ቶማስም ሄደ ዳበሰው ዳሰሰው ጣቱን አስገባ ወዲያው አንድ ነገር ተከሰተ ምንድን የሆነው ቁጥር 28ን ና 29ን ትመለከቱታላችሁ እንዲህ ይላል ወአውሳአ ቶማስ ወይ ቤሎ እግዚእየ ወአምላክየ ቶማስም ጮሆ ተናገረ ጌታዬ አምላኬ አለ ወይ ቤሎ እግዚ ኢየሱስ አሁን ጌታ ኢየሱስ እንዲህ አለው ቶማስ ጌታ አምላኬ ብሎ ጮኸ ጌታ አምላኬ የሚለው የራሱ ትርጉም አለው እሱን በሌላ ጊዜ እንማረዋለን አሁን ግን ቶማስ ጌታዬና አምላኬ ብሎ ጮኸ ከዛም ጌታችን መድኃኒታችን ኢየሱስ ክርስቶስ ዲዲሞስ የተባለውን ቶማስ ከሰዱቃዊ ወገን የነበረውን እንዲህ አለው ወይ ቤሎ እግዚ ኢየሱስ እስመ ርኢከኒሁ አመንከኒ ከኒ ብፁዓንሰ እንዘ እይሬዩኒ ይአምኑኒ ቶማስ ስላየኸኝ ስለዳበስከኝ ስለዳሰስከኝ አምነሃል ብፁዓንስ ሳያዩ የሚያምኑ ናቸው አለው ይህን ቃል ሙሉውን በአማርኛው ሙሉ በሙሉ አንዴዩትና ከኔ ጋራ አብራችሁ አንብቡ የእግዚአብሔር ሰላም ከሁላችን ጋር ይሁን ተዘጋጁ ወደ አማርኛው እናልፋለን የአማርኛው የዮሐንስ ወንጌል ምራፍ 20 ከቁጥር 24 ጀምሮ እስከ 29 ያለውን ቃል አብረና እንባለን እናንተም አንብቡ ብዛው ስክሪኑ ላይ አለ ገጹ ላይ አለ ሁላችሁም ከኔ ጋራ ታነባላችሁ ልክ ከኔ ኩል ነው የምታነቡት ሁላችሁም ዝግጁ ሆኑ ቤተሰብ በጠቅላላ ዝግጁ ይሁን አንድ ላይ እናነባለን መንፈስ ቅዱስ በእኔም በእናንተ ላይ ይደር እንዲህ ይላል ወንጌላዊው ቅዱስ ዮሐንስ የጌታና የቶማስን ንግግር በጻፈበት በምራፍ 20 ከቁጥር 24 እስከ 29 እንቀጥል ነገር ግን ከ 12 አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም ሌሎቹም ደቀ መዛሙርቱ ጌታን አይተነዋል አሉት እርሱ ግን የችንካሩን ምልክት በእጆቹ ካላየሁ ጣቴንም በችንካሩ ምልክት ካላገባሁ እጄንም በጎኑ ካላገባሁ አላምንም አላቸው ከስምንት ቀንም በኋላም ደቀ መዛሙርቱ ደግመው በውስጥ ነበሩ ቶማስም ከእነርሱ ጋር ነበረ ደጆይ ተዘግተው ሳሉ ኢየሱስ መጣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው ከዚያም በኋላ ቶማስን ጣትን ወደዚያም ጣና እጆቼን እይ እጅህንም ማምጣና በጎኔ አግባው ያመንህ እንጂ ያላመንህ አትሁን አለው ቶማስም ጌታ አምላኬም ብሎ መለሰለት ኢየሱስም ስላየኸኝ አምነሃል ሳያዩ የሚያምኑ ብፁዓን ናቸው አለው ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ብርሃን በእኔም በእናንተ ላይ አድሮ በቤታችን ሁሉ በርቶ ለሀገራችንም ሰላም ይስጥልን እንግዲህ የዛሬው ትምህርታችን መሰረታዊ ነገሩ ላይ እንነጋገረን ያልኳችሁ የቶማስ ጥርጣሬና የሳይንስ እምነት ነው ይህንን ያነሳውበት ምክንያት ምንድን ነው እንኳን ቶማስ ተጠራጠረ ለእኔ አሁን ምላችሁ ምንድ እንኳን ቶማስ ተጠራጠረ የቶማስ መጠራጠርን መደገፊ አይደለም በውስጡ ግን የእግዚአብሔር ዓላማ አለው በእያንዳንዱ ነገር ውስጥ የእግዚአብሔር ዓላማ አለው በቶማስ ጥርጥር ውስጥ የእግዚአብሔር ዓላማ ምንድን ነው ቶማስ የዘርግንዱ አመጣጡ ከሰዱቃውያን ነገር ነው የዘር ግንድ ብቻ ሳይሆን ሃይማኖታዊ ፍልስፍናቸው የሰዱቃውያን ትንሣኤ ሙታን የለም የሚል ነው ተጠራጣሪዎች ናቸው ቶማስ ከዛን የመጣው ቶማስ መጠራጠሩ እንዴት ነው ምላቸው አንደኛ ለራሱ ለቶማስ ሌሎቹ ደቀ መዛሙርት ጌታን አየ ነው ተነሳ እያሉ ሲያስተምሩ እሱ በምን ጉዳይ ሰማሁ እያለ ሊያስተምር ይችላል ሌሎቹ አየ ነው እያሉ ነው የሚያስተምሩት እሱ ሰማሁ እያለ ሊያስተምር ነው ስለዚህ ቶማስ አዎ ሌሎቹ እንዳዩት እኔ ማየት አለብኝ አለ መናፈቁ ነው መናፈቅ ምላችሁ አሁን የአማርኛው መናፈቅ መውደዱ ነው የግዕዙ መናፍቅ ይትኩን ናፋቄ አላ እመን ያለው አትጠራጠር ምንፍቅና ማለት ጥርጥር ነው ጥርጥር ነው የተከፈለ ሀሳብ ማለት ነው ል አንዳንድ ጊዜ አመትን በሁለት ስንከፍለው መንፈቅ እንደምንለው በሁለት እንደመክፈል በሁለት የተከፈለ ሀሳብ ነው የቶማስ ስሙም መንታ እንደማለት ነው ዲድሞስ ቶማስ አንድ አይነት ጓሜ አለው አሁን ግን ቶማስ እንኳን ተጠራጠረ ምላቸው አንዳንድ ጊዜ ሳይንስ በምን ላይ ነው የሚያምነው ካላየው ካልዳበስኩ ካልዳሰስኩ ነው የሚለው በፕሩፍ እና በሪዝን ላይ ነው የሚያምነው የሳይንስ እምነቱ እዛ ላይ የተመረኮዘ ነው ታዲያ ቶማስ ትልቅ ትምህርት ይሆናቸዋል ዛሬ እግዚአብሔርን አናውቀ ለሚሉ በዓለም ጥበብ በዓለም ሳይንስ በዓለም ፍልስፍና በዓለም እሳቤ በዓለም ቶሙት የምንለው በዛ መንገድ የሚሄዱ ሰዎች ወይም የራሳቸው ወልድ ቪው የምንለው አመለካከት ብለን የምንጠራውን ይዘው የሚሄዱ ሰዎች የቶማስ ነገር ትልቅ ትምህርት ነው የቶማስ መጠራጠርና ኋላ ላይ የኢየሱስ ክርስቶስን መነሳት ማመኑ ዛሬ ለብዙዎች ትልቅ ትምህርት ይሰጣል ካላየን ካልዳበስ ካልዳሰስን ለሚሉ እውነት ነው ኢየሱስ ክርስቶስ ሞት እንዳድርጎ ተነስቷል ለዚህም ቶማስ ራሱ ዳብሶ ዳሶ አይቶታል አንድ ለመናፍቃን መልስ ነው ክርስቶስ ከድንግል ማርያም የተዋህደውን ስጋ መቃብር ትቶ ተነስቷል ብለው የሚያስተምሩ አሉ ቶማስ በመዳሰሱና በመዳበሱ ያንን አምላካችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ድንግል ማርያም የነሳውን ማለት የተዋሃደውን ስጋ በመቃብር እንዳልተው ይዞት እንደተነሳ ማረጋገጫው ቶማስ ዳሰሰው ዳበሰው ነካው አየው ስለዚህ የቶማስ መጠራጠር አንዳንድ ጊዜ ትልቅ ትምህርትን ሰጥቶናል ሰዎች እንዲጠራጠሩ አይደለም ምክንያቱም ጌታችን መላታችን ሱስ የተናገረውን የተናገረው ልብ በሉ ስላየኸኝ አምናሃል ብፁንስ ብፁንስ እንጂ ብፁዋን ሳያዩ የሚያምኑ ናቸው አለው አሁን እዚህ ጋር ሁለት ነገር ልብ ማለት አለባችሁ ጥቅሱን እዩት ቀጥታ ምን እንዳለ ጌታችን መድታችን ኢየሱስ ቶማስን ምንድን ያለው ስላየኸኝ አምነሃል ሳያዩ የሚያምኑ ብፁዓን ናቸው ነው ያለው ስለዚህ ቶማስ አይቶ አመነ አምኗል ሌሎች ወይም አባቶቻችን ኢትዮጵያውያን እናቶቻችን ሳያዩ አምነዋል ብፁዓን ናቸው የቶማስ እምነት ከማየት ነው የሌሎቹ እምነት ማለት ሐዋርያቱ ሳይሆኑ ሌሎች የሚያምኑት በኋላ ዘመን የሚነሱት ሳያዩ የሚያምኑ የተባሉት ሁሉ እኛም ጭምር ሁላችን ብፁዓን የሚያሰኘን ቅዱሳን የሚያሰኘን ንዑዳን የሚያሰኘን ክቡራን የሚያሰኘን ዳብሰን ዳሰን ሳይሆን መጽሐፉ በነገረን ወንጌል በመሰከረልን ምን ስለዚህ ቶማስ በማየቱ እትኩና ናፋቄ ተብሏል አትጠራጠር ተብሏል ግን ማየቱ አላዳ ነው አድኖታል አላመነም አምኗል የኢየሱስ ክርስቶስ ቃል ነው ምን ቶማስ ስላየኸኝ አምናሃል ብፁዋን ደግሞ ሳዩ የሚያምኑ ናቸው ሳዩ የሚያምኑት ብፁዋን ተብለው ከፍ ያለ ማይረግ አይተውም የሚያምኑአሉ ስለዚህ ሳይንስ አይቶ ቢደርስበት የአምላክን ነገር አንድ ትልቅ ነገር ነው ሳይንስ ሁሉም መጥፎ አይደለም ሁሉም ጥሩ አይደለም ያ እንደ ሰዎች ውሳኔ ነው እቤት ውስጥ ያለ ቢላሆ ሽንኩርት መክተፊያ ነው ቡርትካን መቁረጫ ነው በዛ ሰው አንስቶ የሚገድል ሰው ደግሞ ገዳይ ነውና ሞት ይገባዋል ሳይንስ ሞት የሚገባው ስራ ይሰራል ሳይንስ ምርቃት የሚገባው ስራ ይሰራል ሳይንስ የሚመረቅ ስራ ደግ ስራ አለው የሚረገም ስራ ደግሞ አለው ስለዚህ ቶማስ በማየቱ አምኗል ልብ በሉ ሳዩ የሚያምኑ ብጽዋር ናቸው አይተውስ የሚያምኑ እነሱም አማኞች ናቸው አሁን የሳይንስ ጉዳይ እንዳልኳችሁ በማየት ላይ በፕሩፍ ላይ ስለሚመረኮዝ ቶማስ እኮ ትልቅ ምልክት ነው የማያምኑ ሰዎች ዳስሼ ዳብሼ ለሚሉ ሰዎች እኮ ትልቅ ትምህርት የሚሰጥ ነው የቶማስ ህይወት ለሚያምኑ ሰዎች ሁሉ ማለት ነው ምክንያቱም እግዚአብሔር የሰጠን የምናምንበት መንገድ ብዙ ነው ለምሳሌ ብርሃን ዓለም ቅዱስ ጳውሎስ እግዚአብሔርን አይተው ስላላመኑ ሰዎች ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ አንድ ላይ እስቲ ይህን ጥቅስ ተመልከቱ ምን ይላል ቅዱስ ጳውሎስ በረከቱ ይደርብንና ምራፍ አንድ ከቁጥር 21 እስከ 23 ወደ ሮሜ መልእክት ነው የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጦኖ ይታያልና ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ ነገር ግን በሐሳባቸው ከንቱ ሆኑ የማያስተውለውም ልባቸው ጨለመ ጠበበኞች ነን ሲሉ ደንቆሮ ሆኑ የማይጠፋውንም የእግዚአብሔር ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱትም መልክ መስለው ለወጡ ይላል አሁን እንግዲህ ልብ በሉ ጥቅሱን ይሁት በደንብ አርጋችሁ መጀመሪያ ቁጥር 21 ላይ እዩ ቁጥር 21 ላይ ሶስት ነገሮች ልብ በሉ አንድ የማይታየው ባህሪ ሁለት የዘላለም ኃይሉ ሶስት የዘላለም አምላክነቱ ይሄ የእግዚአብሔር ባህሪ ይሄ እግዚአብሔር ኃያልነት ይሄ እግዚአብሔር አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጦ ነው ይታያል ይሄም እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል የሚለው ማለት ነው ስለዚህ እግዚአብሔር ግልጥ ነው እግዚአብሔርን እያወቁ ግን እንደ እግዚአብሔርነቱ መጠን ስላላከበሩት ስላላመሰገኑት ስላላመሰገኑት ስላላከበሩት ማለት አላመለኩትም አላከበሩትም የሚያመካኙ ታጡ ምክንያት የላቸው ምክንያቱም ግልጦ ነው ይታያል ሰማይ ካናታችን አለ ምድር በኋላ ያለች ማሰራ ስለዚህ ምክንያት የለም የትኛውም ዩኒቨርሲቲ መግባት አያስፈልግም ሰማይን አይቶ ለማየት ምድርን አይቶ ፀሐይ ጨረቃ ከዋክብትን አይቶ እንስሳት ተራዊትን ወንዙን አይቶ ስለዚህ እግዚአብሔር እኮ በስራው ግልጦ ነው ይታያል አንድ ቤት እኮ ዝም ብሎ ቆሞ ሰር የለውም ማለት አይቻልም የሰራው አለ አንድ ኢንጂነር አለ ስለዚህ ጳውሎስ ሐዋርያም የሚነግረን ይህንን ነው የማያስተው ልብ ስላላቸው ልባቸው ጨለመ ይላል ከዚህ እግዚአብሔርነቱንም አላወቁም ጠበበኞች ነን ሲሉ ደንቁሮች ሆኑ ይላል ጥበብ በዚህ በሳይንስ የሚተረጎም ነው በፍልስፍና የሚተረጎሙ ነው የእግዚአብሔርን ክብር ለወጡ ይላል ሳይንስ በነገራችን ላይ ብዙ ሳይንቲስቶች በሳይንስ እምነታቸው እግዚአብሔር የሚያመልኩ ሰዎች አሉ እግዚአብሔር አለ የሚሉ ሰዎች አሉ እግዚአብሔር የለም የሚሉ አሉ በሁለት ይከፈላሉ የሚያምን አለ ማያምን አለ ስለ ሳይንቲስቶች መጀመሪያ ስናቅ የተጠኑ ጥናቶች እስቲ ተመልከቱ በ1997 እና በ2009 የተጠኑ ጥናቶች ይህን ጽሁፍ ተመልከቱት 1997 the science journal nature

ንሊድ ኦንl ሜበርስ ኦፍ ናሽናል አካደሚ ኦፍ ሳይንስስ አሁን በናሽናል አካደሚ ኦፍ ብቻ ውስጥ ባሉት ሳይንቲስቶች በተጠና ውስጥ 30 ብቻ ይሆናሉ ግን ሳይንቲስቶች ወደ 40 ር አሉ የሚያምኑ በናሽናል ሳይንስ ደግሞ የሚሆኑ ሳይንቲስቶች እግዚአብሔር እንዳለ ያምናሉ ፒው ሰርቬ ቴክን ን 209 ሪኮርስ 33 ኦፍ ሳይንቲስትስ ሊቭ ን ጋድ አና 8 ሃር በ209 ባለ መዛግብት መረጃ መሰረት 33 ፐርንት ሳይንቲስቶች በእግዚአብሔር ያምናሉ ሌሎች 18 የሚሆኑ ደግሞ ሃየር ፓወር በሃየር ያምናሉ ይላል ፎር ፐርሰንት ጀነራል ፐብሊክ ይላል አሁን እነዚህ ሰዎች ሰላሳ ፐርሰንት እግዚአብሔር አለ ብለው የሚያምኑ 19 ደግሞ ፓወር ፓወር የሚሉትን ኦልቲሜት ሪያሊቲ ይሉታል በሳይንሱም በፍልስፍናውም ኦልቲሜት ሪያሊቲ አንድ የሆነ ፍጹማዊ ኃይል አለ አንድ ትልቅ ኃይል አለ የሚል ብቻ ዝን ብሎው እምነት አላቸው እነዚህ 18 ናቸው 33 ፐርሰንቱ ደግሞ በ20 ባለው እግዚአብሔር አለ ያም ብለው ያምናሉ ስለዚህ ሳይንቲስቶች ሁሉ አያምኑም ብላችሁ እንዳታስቡ አንዳንድ ጊዜ እንደዚህ አይነት ሀሳብ ያላቸው ሰዎች ስላሉ ነው ሳይንስ እንዳልኳችሁ በፕሩፍና በሪዝን ላይ የተመረኮዘ ነገር ስላለው ከዛ የተነሳ ነው የጥርጥር ነገሮች ውስጥ የሚገባው በፕሩፍና በሪዝን ላይ አምናለሁ ብሎ ስለሚያስብ ነው የማያምኑበት ምክንያት እነሱ ሲያስቀምጡም ሳይንቲስቶቹ ሲያስቀምጡ የሚያስቀምጡት አንድ ነገር ነው ኤቪደንስ የሚል ቃል ነው ማረጋገጫ ምንደ ማረጋገጫው እግዚአብሔር ለመኖሩ ምንደ ማረጋገጫው የሚል እምነት አላቸው ስለዚህ እግዚአብሔር ለመኖሩ ማረጋገጫ ስለሌለ እግዚአብሔር የለም ብለው የሚያምኑት አባባል አለ ሶስት ምክንያቶች ግን ላስቀምጥላችሁ የእነሱን ሀሳብ ከላይ አስቀምጬ ሶስት ሀሳቦች ላስቀምጥላችሁ ለምን እንደማያምኑ ተመልከቱት ይህንን እግዚአብሔር ከኔም ከእናንተ ጋር ይሆኑ ዋቸው? አንደኛ ሳይንቲስቶቹ የማያምኑበት ምክንያት ር ኖ ኤቪደንስ ኦፍ ጋ ነው ምክንያት የለንም ማረጋገጫ የለንም ሳይንስ ቤዝዶን ኤቪደንስ ሳይንስ ደግሞ በኤቪደንስ ላይ የሚያምን ስለሆነ ለእግዚአብሔር መኖር ማረጋገጫ ስለሌለን እግዚአብሔር የለም ቅድም እንዳልኳችሁ ግን ጳውሎስ አዋርያ ምን አለ ሰማይን ዘርግቻለሁ ምድር መስርቻለሁ አለ እግዚአብሔር ይላል ሶስቱን ነገሩ የተመልከቷቸው አንደኛ የእነሱን ሳይንስና እውቀት ጥበብ ከፍ ለማድረግ ነው ሁለተኛ በፈጣሪ ፋንታ ፍጡር ስላመለኩ ነው ሦስተኛው ምክንያት ደግሞ ሕግን ለመፈጸም ሰነፎች ስለሆኑ ነው ስርዓትን ለመፈጸም ሰነፎች ስለሆኑ ሶስቱን ጥቅሶች ዋቸው አንደኛ ጢሞቴዎስ ምራፍ 4 ከቁጥር 20 እስከ 21 ያለው ነው ጢሞቴዎስ ሆይ ይለዋል ጳውሎስ አዋርያ ነው በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍ መከራከር እየራቅህ የተሰጠህን አደራ ጠብቅ ይህ እውቀት አለን ብለው አንዳንዶች ስለምነስ ተዋልና ጸጋ ከአንተ ጋር ይሁን ሁልጊዜ ጸጋ ከእኛ ጋር እንዲሆን ያስፈልጋል ሁለተኛው ደግሞ ሮሜ 1 25 ላይ የምታውት ምንድን ነው ይህም የእግዚአብሔር እውነት በውሸት ስለለወጡ በፈጣሪ ፈንታ የተፈጠረውን ስላመለኩና ስላገለገሉ ስለዚህ አሁን ሳይንቲስቶች ተብለው የተፈጠረ ነገር ጣዖት ቅርጽ በወፍ በአውሬ የሚያመልኩ በርካታ ሰዎች አሉ ቀድም እንዳልነው ሃየር ፓወር በሚል ደግሞ ዩኒቨርስ ነው ወይም ደግሞ ማደር እርድ ናት እያሉ የማይሆን አምልኮት ውስጥ የተፈጠረውን ማምለክ የገቡ ሰዎች አሉ ስለዚህ እግዚአብሔርን አላመለኩትም አላመሰግኑትም ሶስተኛው መዝሙር 13 ቁጥር አንድ ነው ይብል አብድ በልቡ አልቦ እግዚአብሔር ይላል ልብ አምላክ ዳዊት በረከቱ ይደርብንና ይሄ ደግሞ በመዝሙር 13 ቁጥር አንድ ላይ ምን ማለት ነው ሰነፍ በልቡ አምላክ የለም ይላል ስለዚህ እነዚህ ናቸው አንደኛ የራሳቸውን እውቀት ከፍ ለማድረግ ሁለት የተፈጠረ ፍጡር ስለሚያመልኩ ሶስት ህግና ስርዓትን ለመጠበቅ ልባቸው ስለሰነፈ ሃይማኖትን መጠበቅ አይፈልጉም እነዚህ ናቸው እንጂ ሳይንስ ራሱ በትክክለኛ ነገር ሰው ከመረመረው ወደ እግዚአብሔር እንደሚመራ ብዙ የተገኙ መረጃዎች አሉ ይህን በሌላ ጊዜ እናያለን ከራሱ ከንግግሩና የቶማስን ነገር ነው አሁን እየተነጋገር ያለው የቶማስ ጥርጥርና የሳይንስ እይታ ነው የቶማስ ጥርጥርና የሳይንስ እይታ ለምሳሌ ቶማስን ምንድን ነው ያለው ካላየው ኋላ ምንም አርል ያለው በጆቼ ካልዳድሰስ ጣቶቼን ካላ እንዴት ያ ሁሉ መከራ ደርሶበት ተነሳ በሚል ነው ስለዚህ ልዳፍ ሰው አለ መጣ ጌታ ና ቶማስ ጣትን አምጣ ዳሰኝ ወደ ጎኔም ማግባ የትኩን ናፋቄ አላ እመን መናፍቅ ተጠራጣሪ አትሁን እመን አለው ጌታ ላኬ ብሎ ማመኑን ጮሆ ተናገረ ጌታዬ መዳሰሱን አይቶ አምላኬ እሳቱ ፊያጃው ቢያቃጥለው ጌታ ኢየሱስን ሀያሉን አምላክ አምላኬ ብሎ ማምለኩን ማመኑን ገለጸ ሳይንስ ምንድን ነው አሁን የቶማስን ይሄን ታሪክ የመጽሐፍ ቅዱስን ታሪክ ሳይንስን ዲፋይን ካደርጉት ከገለጹት ከትልቅ ሰው በሳይንሱ አለም ትልቅ ሰው ከተባሉ ወይም ደግሞ የኖቨል ሽልማት ከተሸለሙ በሜዲሲኑ አለም ሳይንስን ምን ብለው ይገልጡታል እንዴት ዲፋይን ያደርጉታል ተመልከቱ ሳይንስ እንዴት ዲፋይ እንደሚያደርጉት ራዝሊን ያለን የሚባሉ ናቸው የኖበል ሎሬት ሜዲስን ናቸው ኖብል የተሸለሙ ናቸው ሳይንስን እንዴት እንደሚገልጽ ሳይንስ ኢዝ ናት ሲምፕሊ ኮሌክሽን ኦፍ ፋክትስ ዝም ብሎ የእውነታዎች ስብስብ አደለም ሳይንስ ይሏቸዋል ኢት ዝ ዲስፕሊን ኦፍ ቲንኪንግ አባውት ራሽናል ሶሉሽንስ ስታ ኦርን አሁን በዚህ አገላለጽ በዳክተር ራዝሊን የኖቤል ተሸላሚ አገላለጽ ሳይንስ የእውነታዎች ስብስብ አይደለም። ስነ ስርዓት ነው ዲሲፕሊን ነው የአስተሳሰብ ዲሲፕሊን ነው በተለይ ደግሞ ምክንያታዊ የሆኑ ውጤቶችን ለጥያቄዎች ለችግሮች መልስ ለመስጠት በቤዚክ ፋክትስ ላይ መሰረታዊ በሆኑ እውነታዎች ላይ የተመሰረተ ነው ይሄም መሰረት ደግሞ ከእይታ የሚመጣ ነው ኦብዘርቬሽንስ ሳይንስ በነገራችን ላይ መሰረታዊ ነገሩ መጀመሪያ ከኦብዘርቬሽን ነው የሚጀምረው ከማየት ይጀምራል ኦብዘር የተደረገው ሃይፖተሲስ ይወጣለታል እውቀታዊ መላግምት ነው መላግምቱ እውቀታዊ መላግምት ከተሰጠ በኋላ ከዛ ወደ ኤክስፐሪመንት ይላካል ኤክስፐርመንት ወይም በላቦራቶሪ ከተላከ በኋላ ዴታ ኮሌክ ተደርጎ ከዛ በኋላ ፎርሙላ ይሰራለታል አሁን በዳክተር ራዝሊን ያለን አገላለጽ እንግዲህ ሳይንስ የእውነታዊ ስብስብ አይደለም አሉ ከዛ በኋላ ደግሞ የሆነውን ምንድን ነው science uh, for uh, thinking about rational uh, solution to the basic factors derived from observations you know now it is hypothesizing from what is known to what might be and then attempting to test the hypothesis logical thinking must come first the factors can come later አሁን በዚህ አገላለጽ ምንድን ነው መጀመሪያ የሚቀድመው ሎጂካል ቲንኪንግ ነው አስተሳሰብ ነው መጀመሪያ የሚመጣው እሱ ነው ከዛ በኋላ ነው ወደ እውነታ የሚደረሰው ብለው ይላሉ። አሁን ከዳክተር ራዝሊን ያለን አገላለጥ አኳያ የቶማስን ጥርጥር እዩት ቶማስ መጀመሪያ ሎጂካል ቲንኪንግ ነበረው ማለት ነው ራሽናል ቲንኪንግ ነበረው ራሽናል ቲንኪንጉ ሎጂካል ቲንኪንጉ ምንድን ነው እንዴ ያ መከራ ተደርሶበት እንደ ክርስቶስ ተነሳ መጀመሪያ ምክንያቱም ኦብዘርቭ የፕሮብለም ነው ለቶማስ ቅዱስ መጀመሪያ ችግር የሆነው ምንድን ነው እንዴት ኢየሱስ ተነሳ ነው እንዴት ክርስቶስ ተነሳ ያሁሉ መከራ ደርሶበት ያሁሉ ግርፋት ደርሶበት 6666 ጊዜ ተገርፎ መስቀሉን ተሸክሞ ተንገላቱ በምስማር በችንካር ተወቅቶ ናላውን የሚወጋ የሸዋክሊል ተደፍቶበት ያ ሁሉ መከራ ደርሶበት አይቷል ቶማስ እንዴት በሶስተኛው ቀን ተነሳ ይሄ ለቶማስ ችግር ነው ፕሮብለም ነው ስለዚህ ኦብዘርቭ ያደረገው ፕሮብለም ነው ሎጂካል ቲንኪንጉ ወደ ራሽናል ሶሉሽን የሚመራው ደግሞ ቶማስ ምን አለ ይሄ ሁሉ መከራ ደርሶበት እንዴት ተነስታ ስለዚህ ማየት አለብኝ መዳሰስ አለብኝ መዳበስ አለብኝ የቶማስ ላብራቶሪ የቶማስ ኤክስፐሪመንት ማየት መዳሰስ አለብኝ ሳይንስ ይሄን ነው የሚነግረን ዳክተር ራዝሊን የሚሉት ይሄንን ነው ሌሎችም የሚሉት ይሄንን ነው ሳይንስ ማለት ይሄ ነው የባዮሎጂ ትምህርት ብትሉት በትምህርት ቤት አለምታውት ይሄንን ነው ስለዚህ አንዳንድ ጊዜ ሳይንስ ሃይማኖትን የማያረጋግጥ እንዳይመስላችሁ ብላይንድ ፌዝ ብለው ይነግሩናል እኛ በብላይንድ ፌዝ አናምን በተለይ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ሳይንስን ቀድማ ታቀዋለች ትተነትነዋለች ትበረብረዋለች ትፈትሸዋለች ታበጥረዋለች ታንጠረጥረዋለች እንክርዳዱን ትደፋለች ስንዲሆን በጎትራዋ ትከታለች ለሳይንስ በአድ ይሆንን አደለም አንዳንድ ምእመናን ለሳይንስ በአድ የሆንን የሚመስላችኋላችሁ እዩት እዚህ የቶማስ ጥርጥር በሳይንሱ አነጋገር ሰ ፕሮብለም ያ መከራ ደርሶበት እንዴት ተነሳ ሎጂካል ቲንኪንግ እንደሚሉት ከዛዝ አየው ዳሰሰ ዳበሰ ተነስተዋል ሰማይን ያሳየን ምድርን የመሰረተልን እኮ ከዚህ የተነሳ ነው በነገራችን ላይ እንዳልኳችሁ የኢትዮጵያ ኦርቶዶክስ ተዋር ቤተክርስቲያን ከዓለም የምትለይበት ብዙ መንገድ አለ ለምሳሌ ፍጥረትን ስለ ስድስት ነገሮች ፈጥሮታል እግዚአብሔር በአጭሩ ነው የምነግራችሁ ስለ ስድስት ነገሮች እነዚህን ያዙልኝ ስለ ስድስት ነገሮች እመለሳለሁ የተከበራችሁ ክርስቲያኖች ስለ ስንት ነገሮች ነበር አለምን ፈጥሮታል ያል ስለ ስድስት ነገሮች ብዙ ትንታኔ አይደለም አጭር ስድስት ነገሮች ብቻ ልንገራቸው አንደኛ ስሙን ለመቀደስ ሁለተኛ ክብሩን ለመውረስ ሶስተኛ ለምግበ ነፍስ አራተኛ ለምግበ ስጋ አምስተኛ ለአንክሮ ስድስት ለተዘክሮ እነዚህ ናቸው ይዋቸው ስድስቱ በቃ ሁል ጊዜ ያዟቸው እግዚአብሔር ይሄንን ፈጥሯል አሁን ይሄን ስታዩ እነዚህን ስድስቱን ስትመለከቷቸው አሁን አንደኛ ስሙን ለመቀደስ ክብሩን ለመውረስ ሁለቱን ለመላእክት እና ለሰው ልጆች ስሙን ይቀድሳሉ ክብሩን ይወርሳሉ ለምግበ ነፍስ ለምግበ ስጋ መላእክት ምስጋና ነው ምግባቸው ምግበ ነፍስ ነው ለእነሱም ያው እንደዛ ነው ለእኛ ለሰው ደግሞ ለምግበ ነፍስና ለምግበ ተፈጥሯል ሌላው ከታች ያሉት ሁለቱ ደግሞ ለአንክሮ ለተዘክሮ ይባላሉ ለአንክሮ ለተዘክሮ ማለት ደግሞ አንከረ ማለት አደነቀ ማለት ነው ለአንክሮ ለማድነቅ ነው ለአንክሮ የተፈጠሩ ብዙ ለተዘክሮ ለማሰብ ነው ማን ለማድነቅ ፈጣሪን ማን ለማሰብ ፈጣሪን ይሄ እኮ ነው የኛ ትምህርት ስለዚህ ሳይንስ በማየት የሚለውን ነገር ሲያመጣ በመዳስ የሚለው ነገር ሲያመጣ ድንገት አንዳንድ ሰዎች ግራ እንዳይገባቸው እኛ እግዚአብሔርን ሳናየው ይታያል እግዚአብሔር ይታያል በፍጥረቱ ለፍጥረቱ ይታያል ቅዱስ ጳውሎስ እንደነገረን ስለዚህ ታየ ከሰማይ ሰማያት ወርዶ እኮ መጥቶ በቀራኒው አደባባይ ተሰቅሎ እኮ ሞት እንድላድርጎ እኮ ያረገልን የሚታይ አምላክ ነው ያለን በጸሎት ስለሚታይ በራእ ስለሚታይ በሱባኤ ስለሚታይ እንጂ እግዚአብሔር ይታያል ግን ጦኖ ደግሞ ይታያል ምንም ሌላ ምርምር አያስፈልገንም በፍጥረቱ ለፍጥረቱ ይታወቃል እንዳለ እግዚአብሔር ይታያል ስለዚህ ለአንክሮ ለተዘክሮ እግዚአብሔርን ለማወቅ ለማድነቅ ይሄ ነው የእግዚአብሔር ሥራው ስለዚህ ቶማስ የተጠራጠረው መጠራጠር የቶማስ ጥርጥር ሌሎቹ ሐዋርያት አየን እያሉ ሲያስተምሩ እኔ ሰማሁ እያልኩ ላስተምር ነው ልበል ነው ሌላው ግን በቶማስ ህይወት ውስጥ ዛሬ ላሉ ሰዎች ትልቅ ትምህርት እግዚአብሔር ይሰጥልናል በሳይንሱ ዓለም በመዳበስና በመዳሰስ ለሚሉ ሰዎች እግዚአብሔር ዛሬ ያስተማረናለ ሃይማኖት አለ ሃይማኖት አለ በመስማት ሃይማኖት አለ በማየት ሃይማኖት አለ ለምሳሌ መጽሐፍ ቅዱሳችን ብዙ የሚነግረን ውስጥ መካከል አንዱ ታላቁ አብርሃም ነው ሁለት ደግሞ በሀዲስ ኪዳን ከሚታወቁት በመጽሐፍ ቅዱስ ስሙ አይጻፍ እንጂ ኢትዮጵያው ሙሴ ነው እነዚህ ሁለት ሰዎች በብሉይ አብርሃም በአዲስ ሙሴ ፍጥረትን በማየት እግዚአብሔር እንዳለ ያወቁ ናቸው አብርሃም ሰማይን ፀሐይን ጨረቃን ከዋክብትን ነፋስን ውሃን እሳትን እነዚህን ሁሉ መረመረና አምላከ ፀሐይ ተናበበኒ የፀሐይ አምላክ ተናገረኝ ቢል ዘፍጥረት 12 ቁጥር 1 ላይ አብርሃም አብርሃም ብሎ የጠራው እግዚአብሔር ነው ስሙ የተመሰገነ ሙሴ ፀሐይ በሚያመልኩ ሰዎች ቤተሰብ ውስጥ ነበረ ከዛ ልም ብሎ ገዳም ገብቶ የእግዚአብሔርን ድንቅ ነገር አየ ያቺ ፀሐይ ደመና ይሸፍናታል ህልፈት ውላጤ ይስማማታል እሱ ግን ዘላለማዊ አምላክ ነው ቶማስ እንኳን ተጠራጠረ ለአንዳንድ አላማኞች ዳብሰን ዳሰን ለሚሉ ትልቅ ትምህርት በዛ ውስጥ እናገኛለን ቶማስ ጌታችን መድኃኒታችን ኢየሱስ ክርስቶስን ከሞት መነሳቱን ዳብሶና ዳሶ አምኛለሁ ጌታዊና አምላኬ ሲል ዛሬም ለማያምኑ ሰዎች ትልቅ ምልክት ነው ሌላው የተነሳው ኢየሱስ ሀያሉ አምላክ ጌታና አምላክ ነው ብዙዎች ይህ አይገባቸውም በቀጣይ ትምህርታችን ይህን እናያለን ለዛሬ ግን የተከበራችሁ አበው ካህናት አሁ ዲያቆናት የቤተክርስቲያን ጌጦቿ ምእመናን እናቶች አባቶች ወንድሞች እህቶች ከቤተሰቦቻችሁ ከልጆቻችሁ ሁሉ ጋር ሆናችሁ ይህን መርሃ ግብር አቢላክ ቴሌቪዥን የምትከታተሉ ሁሉ የዛሬው ትምህርታችን የቶማስ ጥርጥርና የሳይንስ እይታ በዚህ ያበቃል የተማራችሁበትን ነገር ሁሉ አስተውላችሁ ያዙ ማስታወሻ በመያዝም ተማሩበት ሳይንስ ከሃይማኖት በታች ነው ሃይማኖት ከሁሉም ይበልጣል እግዚአብሔር ታላቅ ነው ሞት እንድል አድርጎ አዎ ተነስቷል መቃብሩን ባዶ ነው አዎ ባዶ ነው ጌታዬና አምላኬ ብሎ ጮኸ ቶማስ ይህን መስክረዋል እኛም ተዋህዶ ሃይማኖታችን ይህን ለዘላለም ተመሰክራለች ኢየሱስ ውስና መቃብረን አጥፍቶ ተነስቷል ዳግምም ይመጣል የዛን ጊዜ በቀኙ ከሚቆሙት ቅዱሳ እንዲደምረን የአምላክ ፍቃድ ይሁን መቤታችንም አትለየ